በሽታ አለ በጣም ያሰቃየኛል ኩላሊቴን ያመኛል ራሴን ያመኛል ጨጓራዬን ያመኛል ለረጅም ጊዜ ሰቃያለሁ ከዛ ባለፈ ደግሞ ከዚህ በፊት በ2013 ዓመተ ምህረት ላይ እግዚአብሔር ሰው በጌታ ምሪት እንደዚህ ያለኝ ቤት ጌታ ይሰጥሻል ብሎ 2013 ላይ አዳማ ምድር ላይ ቤት ነበረኝ የሚገርመው አሁን ከዚህ ካለው ለውጥ ጋር ካለው ግንኙነት ጋር በተገናኘ የብዙ ሰዎች የጨረቃ ቤት እየተባለ ይፈርስ ነበር መደዳለም የኔም ቤት ይፈርሳል ተብሎ አዋጅ ወጥቶበት ነበር ግን እንደዚህ አልኩኝ የእግዚአብሔር ሰው በቃል ያመጣው ቤት ነው ቤቴ አይፈርስም ብዬ ከሐዋርያው የወሰድኩትን ዘይት ቤቴን ቀባውኝ ሁሉም ሲፈርስ የኔን ዘለው አለፉ እግዚአብሔር ያንን አድርጎልኛል ያ ብቻም አይደለም ልጄ ምላሱ ላይ ምን እንደሆነ የማላቀው ከባድ ነገር ወጣ ተሰቃየ እግዚአብሔር ሰው በጸለየው ጸሎት በዘይቱ ልጄን ቀባውኝ ጌታ ስሙ ይባረክ ልጄ አሁን ነጻ ነው ጌታን አመስግኑት ላለች አመስግኑላ እቺ እንደዚህ ያለችኝ በገሳውስ ነው ሆነላት ለሷ ብቻም አይደለም በማመኗ ለጓደኛዋም ጭምር ሆኖላታል የመጀመሪያ የሆነው እንደዚህ ነው ሙሉ ሰውነቷን ከእግሯ ጀምሮ በቁስል ተመታ ሙሉ ሰውነቷ ቆሰለ ሰው ሁሉ ሊትራሊ በሚያየው ደረጃ የማይሸፈን ቁስል ወጣባት የእግዚአብሔር ሰው ጋር መታ ግን የጌታ ሰው እንደዚህ አላት በጌታ መንፈስ ሆኖ ይሄ ቁስል ይራገፋል ባንቺ ላይ አይሆንም አይሰለጥንም አላት ሚገርመው እንደዚህ አለችኝ ሰው ከልብሱ ላይ ቆሻሻ እንደሚያራግፍ ቁስሉ ተራግፎ ጠፋ ጌታን አመስግኑላት ይሄ የምታዩት እግር ኖርማል እግር እንዳይመስላችሁ አሁን ንጹህ ነው እዚህ ቦታ ስትመጣ ግን ሙሉ ቆስሏል ይታያል ሚደበቅ አይደለም የእግዚአብሔር ሰው ከጸለየ በኋላ ነው እንደዚህ ንጹህ እግር የምታዩት ያ ብቻም አይደለም የጉበት ቫይረስ ታማሚ በሐረብ ሀገር የምትኖር ጓደኛ አለችኝ አለች እና አንድ ሷ ሁለት ሷ ሶስተኛ የሷም ሌላ ሁለት ጓደኞቿና ሷ ጭምር በጉበት ቫይረስ ይታመሙ ነበር የሚገርመው የእግዚአብሔር ሰው እዚህ ጉባኤ ያለ ተጸለየላት ወደ ገሳውስ ገባች ገሳውስ እየጸለየ ያለ ለኔ ብቻ አይደለም ሐረብ ሀገር ላለች ብላ በስልክ አገናኘቻቸው ጌታ ስሙ ይባረክ አለች እኔም ተፈውሻለሁ ኢትዮጵያ ያለችው ጓደኛዬም ተፈውሳለች ሐረብ ሀገር ያለችውም ተፈውሳለች ጌታን አመስግኑ ትላለች ያ ብቻም አይደለም በመጨረሻ እንደዚህ አለኝ እግዚአብሔር አምላክ ባልጠበቅሽው ሁኔታ ሰዎችን አስነስቶልሽ ትልቅ መሬት እጅሽ ሲገባ ያለው አላት ቤት እንደዚህ አለች እኔ የፈለኩትን ያልብሰራም ቤት መሬት ማግኘት አልችልም አለች ግን እንደዚህ አለችኝ ከየት እንደሆነ የማላውቀው ሰው ብር ከፍሎ መሬቱ አልቆ እጄ ላይ ገብቷል አረ ለጌታ ክብር አምጡ እስቲ ሃሌሉያ ቆይ ግሩምዬ እኔ ነኝ ማቀው ናይዚጋ እኔ በጣም የገረመልኝ ገራጭ ከልብ ስለጸለየኩ በሳቱ አልቀሻለሁ ከሷ ጋር እኔ አረሳ ጣባሶ ቢዱነ በሰውነቱ እሱ እግሮን ያሳየች በጉባኤ ፊት ጉዳይ እግር ብቻ አይደለም ሰላም በይ እንኳን ደስ አለሽ ሚገርም ነው ቀጥሎስ በርካታ ሙስሊሞች ነበሩ አሁን ፎሳ ሁሉ የጸለየ ብቻ አይደለም እስቲ አመ እሱ እንዲህ ያለች ነው ቆይ ነኔ ማቀው አሁን ወደ ገስታውስ ገባው አንደም አይቻለው ያለች ነው እንዴው ነው ብቻ ስም በኋላ እንመለሳለን እንግሩምዬ ቆይ ቆይ እሱ እዚህ ተፈወሰ ጓደኛው ተፈወሰች አረብ ሀገር ያለችው እዚህ ኢትዮጵያም ያለችው ነው እኔ ምን ቆይ አዲስ አበባ ሆነን አረብ ሀገር ጌታ ይሰራል ይሰራል ከአዲስ አበባ አረብ ሀገር በደንብ ይሰራል እስቲ አሜን አሜን እሱ በጎን እንዲህ ያለች ነው ከሱካርም ምን አረብ ሀገር ከወላይታን ሰው ጸለይክልኝ ተፈወስ ያለች ነው ክብር ለኢየሱስ ይሁን አሜን ላካ የጌታ መንፈስ ሁሉ ቦታ አለ አለ ወላይታም አለ አለ አረብ ሀገርም አለ አለ አዲስ አበባም አለ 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 አይደለ አዎ ሁለት እጅ ከፋርክ እናንተ ከዚህ ግቢ ወጣችሁ እስከምትሄዱ ቤታችሁ ተፈውሷል አሜን ወንድሞቼ ተፈውሷል ተፈውሷል አባቴ ተፈውሷል ተፈውሷል እንዲህ ብለ አውጅ በአንተ በራሴ አማርኛ በሚያምረው አማርኛ ቀብር ቀርቶ ብልልኝ የተዘጋጀው ቀብር ኑፍሮ የተዘጋጀበት ጉዳይ
ድንኳን የተደከነበት ጉዳይ የመጨረሻ ገፍተው ጉርጓዱስ ሊከቱት የተዘጋጁት ያ ቀብር ዛሬ ተቀርቷል። በኢየሱስም ንፍሮ ወደ ምስጋና ተቀይሯል። አጠገብ ያለውን ገፋርግና ንፍሮ ወደ ቁርጥ ተቀይሯል በሉ። ጉርቤ እንዲህ ያለች እኮ ነው። እሺ አባቴ ያለች አባቴ ያለች ሐረቀና ምደጣ አልሸልልን ጀሰኩ ደብዙ ነው ጀሳት ለመቆጠብ ያከን አባቴ በዚህ ማረቀና ምደጣ ያለ ያረቀ አይተኛም አይውልም አያድርም በጣም ይጣስቸገን ሁለት ሲጣጣ ይውላል በቃ ስክር ብሎ እንዲሲን ከባለል ያም እንዲይዘውት ነው የሚመጡት እኔ መምህርኝ በጣም እየተሸማቀቁ ነው እኔ ነኝ ማቀው በሳቱ አስተውሳለሁ ሰካራሙ አባቴን አናግሯለች ሰከራም አባት ከዛሬ በኋላ አባቴ ሰከራም አይሆንም ኢየሱስ ተነሳልክ አሜን ከዛ ማታ ጀምሮ ጌታ አንተ ጉባኤ ለጌታ ለጌታ ልታጭባ ክብርስ ለጌታ በለልታ ጭብጨባ ማቂን ከደህም ባይና በስከው ቤቴናየ ደረስክልኝ ለምስጋና በቀው አንም እንደሰ በቃለፈ መከራው ተረሳ ያ ሁሉ አብስ እንደ ማርያም ከበሮ ላነሳ ልቤ ተነሳ ላመስከኖ አምሩልኝ አልቀኔ ላዜምለት ልቀኛ ላመስከኖ አምሩልኝ አልቀኔ ላዜምለት ልቀኛ ዲስክኔ ከናቲ ማህዘን ማንም ሳያውቅ የመረጥከኝ እንደናት እንዳባት በፍቅር ይዘ ያሳደከኝ አው ሰለቸኝ ታከተኝ ላፍታ ሳትለኝ ከቶስ ከዛሬ በኔ ብርታ ሳይሆን ፋታ አይደል